ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? የአትክልት ሾርባ ቅድም የጀመርኩት ይህን በመሰለ መልኩ በስሎልና ላይ በጣም ቆንጆ ሾርባ ሆኖልኝ እንደምታዩት ይወታችሁ፣ በጣም ሀሪፍ ሾርባ ነው። እንደዚህ ሰርታችሁ ብትመገቡ ጥሩ ነው፣ በጣም አሪፍ ነው እና ለጤና ተስማሚ የሆነ ለስራ ደግሞ ቀላል፣ በቃ ሁሉንም ባንዴ ጨምርምር አድርጎ ቅመማ ቅመሞችን ጨምሮ መመገብ የሚቻል ምንም ሳንጨናነቅ ማለት ነው። አትክልቱ ስቲል ቻንኪ ነው፣ ጥሩ ነው። እንደዛ ነው ምን የምወደው። ይህን ነው የሚመስለው ቤተሰቦቼ፣ እና እናንተም ሞክሩት፣ ይጠቅማችኋል። ታይም እንትን የማይጨርስ በጣም አሪፍ የሆነ ሾርባ ነው። ይህን ነው የሚመስለው ቤተሰቦቼ። አሁን እኔ ቀምሰዋለሁ ማለት ነው። ቻንክ ነው፣ ችክን አለው፣ ካሮቱ፣ ቲማቲም፣ ሁሉ ነገር ያለው ቆንጆ ሾርባ። ልቅመሰውና ልንገራችሁ። በስመ አብ እንዴት እንደሚጣፍጥ ቤተሰቦች! በጣም ነው የሚጣፍጠው። በጣም ሞክርቱ። በጣም ነው በቅርቤ ብትኖር ምስክር ትሆኑ ነበር። በጣም ቆንጆ ነው፣ በጣም ከምነግራችሁ በላይ ማለት ነው። ትንሽ ትኩስ ስለሆነ እኔ ብዙ እንትን ጉርሻ መውሰድ አልቻልኩም። በጣም ነው የሚጣፍጠው። ካሮቱ በስሏል፣ ሁሉ ነገር በስሏል፣ ሁሉ ነገር ድንችም ድንች ራሱ ሳይፈርስ እንዳለ ቆንጆ። ከፈለጋችሁ እንትን ማድረግ ይቻላል፣ ሁሉንም ነገር ማፍረስ እንትን ማድረግ ይቻላል። የሆነ እንትን አላደለ ረዘም ያለ መፍጫ በሱ አስገብታችሁ ወይም ደግሞ ሞር አብስላችሁ እንትን ማድረግ ትችላላችሁ ግን እኔ እንደዚህ ነው የመረጥኩት። በጣም ደስ ይላል። አንደኛ ቀላል፣ ሽንኩርት ማቁላላት ምን የለም። ሁሉንም ነገር በአንድ ላይ ጭመር ማመር አድርጎ ክድን አድርጎ ማብሰል። በጣም ነው የወደድኩት። እሺ በሉ ቤተሰቦች፣ እናንተም እንደዚህ መሞከር ትችላላችሁ። በያላችሁበት ሰላም ሁኑልኝ። ሳብስክራይብ፣ ኮሜንት፣ ሼር አድርጉ። እወዳችኋለሁ። ቻው ቻው።